በፍጹም ከሌላ ይህን ያውቃል ወደሽ ዓለሜ አንድ በይመላ ሚስጥረኛዬ ነይ ምን ልበጅሽ ሌላ ሌላ አካሌ ታመሰ አንቺ በተረቂ አረጋገጭ ለከሽ ጎረቤት ጠየቂ ኖረሽም ሄደሽም ይዘሽኝ አትለቂውኝ የግራ አገር ክፉ እኔን አስጨናቂ ሊሆን እንግዴ አንቺ እንደሆንሽ ለማታዘለቂ ያየ ለመደያልሽ ኖ ኖ ኖ አመረኛ ቆነኝ ሰው የማያውቀው ከላይን ከንግዲህ ማንስ ሊቀርበው አንቺን የቀረበ ሆዴ የለመደ ገላ መኖር እኮ አይችልም በፍጹም ከሌላ ይህን ያውቃል ወደሽ ዓለሜ አንድ በይኝ መላ ሚስጥረኛዬ ነሽ ምን ልበጅሽ ችላ ይቅርታ ሰደሽ ሁሉና ተሳይኝ ማየ ማሊሆን እንግዲህ አንቺ እንደሆንሽ ለማታዘለቅ ለመደያልሽው